በብሔር ብሔረሰቦች ቀን የእርስ በርስ ትስስርን በሚያጎሉና ህብረ ብሔራዊ አንድነትን በሚያጠናክሩ ክንውኖች እንደሚከበር የፌዴሬሽን ምክር ቤት አስታወቀ። ምክር ቤቱ 17ኛው የብሔር ብሔረሰቦችና ህዝቦች ቀን ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል እንደሚከበር ገልጿል። በምክር ቤቱ የመንግስታት ግንኙነት፣ ዴሞክራሲ፣ ባህል ግንባታና ህገ መንግስታዊ አስተምህሮ ቋሚ ኮሚቴ ጸሐፊ ባንቺርጋ መለሰ የበዓሉን አከባበር አስመልክተው ለመገናኛ ብዙሃን መግለጫ ሰጥተዋል። በዚህም በዓሉን የተመለከቱ የህዝብ ለህዝብ ውይይቶች በሁሉም ክልሎች ይካሄዳል ነው የተባለው። ለ17ኛ ጊዜ የምናከብረው የዘንድሮው በዓል ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል ሲከበር የኢትዮጵያ ብሔር ብሔረሰቦችና ህዝቦች እርስ በእርስ ትስስር በማጠናከር በብዝሃነት ላይ የተመሰረተ ህብረ ብሔራዊ አንድነት ስር እንዲሰድ ለማድረግ የገቡትን ቃል ኪዳን በማደስ በአዲስ መንፈስ ማነሳሳት እና እንዲነሳሱ ማድረግ በተለይም ህብረ ብሔራዊ አንድነታችንን በማጠናከር ዘላቂ ሰላም ለማረጋገጥ ላይ ትኩረት ያደረገ በዓል ነው የምናከብረው።